ባለቤት ነው? ምን ነው እንደዚህ እንደዚህ ያንዴ ይመጣሹ ወይስ ደናው ነው? አረ ደናው ነው። የነ ምትኖሩት? ቡራዩ ቡራዩ ማነሱ ነው? እሸቱ በይ ውስጥ እሸቱ ከሰማኝ እሸቱ ምን ሆነ ነው በይ ማንታ ደ ምን አረከው? ባለቤት ነው? ምን ነው እንደዚህ እንደዚህ ያልን ይዘሹ መጣሹ ወይስ ደናው ነው? አረ ደናው ነው። የነ ምትኖሩት? ቡራዩ ቡራዩ ማነሱ ነው? እሸቱ በይ ውስጥ እሸቱ ከሰማሽ እሸቱ እሸቱ ምን ሆነ ነው በይ ውስጥ እሸቱ እሸቱ ምን ሆነ ነው በይ ማልታ ደ ምን አረከው? ባለቤት ናት። እቺስ ትንሿስ? ልጅ ናት። ማነው ስም? እሸቱ። እሸቱ እንዴት መጣችሁ ዛሬ? በቀደም አርብ ዕለት ፕሮግራም አያችሁ? አዎ። ከዛ ቅዳሜ ሄደን ብር አስገባንና በቃ ለምን ዛሬ አንሄድም ብለን ዛሬ እንመጣለን ብላችሁ መጣችሁ? አይዞ ና እሸቱ፣ አይዞ አይዞ፣ አትፍራ፣ ና ና አይዞ። ኢየሱስ ክርስቶስ ይወድሃል። አይ የሆነ መስሪያ ቤት ውስጥ አይዋል? ፖሊስ ነው። የሆነ መስሪያ ቤት ውስጥ ፖሊስ? የመንግስት መስሪያ ቤት ነው። ፖሊስ ነው። ወንድሜ እሸቱ ማድረግ አለ። ሳጅን እሸቱ፣ ሳጅን እሸቱ፣ ሳጅን እሸቱ። አቤት። አንድ ጥያቄ ልጠይቅ። ፖሊስ ይፈራል? ፖሊስ እኮ የመንግስት ህግ አስከባሪ ነው አይደል? አቤት። ሌባ እሱን ሲያይ ይፈራል እንጂ በአካል ፖሊስ ነው። በመንፈሳዊ ዓለም ግን እሱ ደግሞ የሚደነግጥበት ሌላ ፖሊስ አጠገቡ ቆሟል። እሸቱ አንተ ከገባህበት ጊዜ ጀምሮ ልብ ይመታል፣ ይደነግጣል። ውስጥ ያለው አጋንንት ነው፣ ምክንያቱም አንተ ላይ ድግምት ነበር። ይሄ ድግምት እግዚአብሔር አምላክ ከላይ ላይ አውጥቶታል። አሜን። ይሄ ድግምት ከላይ ላይ እግዚአብሔር አንስቶታል። አሜን። ቀድም እንደዚህ ያልክ ነበረ፣ እየፈራ ነበረ። ምን ሆነ ነው የምትፈራው? እዚህ ጋር ይወገኛል፣ ወገቤንም ያመኛል። እሺ፣ ጭንቅላቴም ያመሃል። መቼ ነው የጀመረው? ይበላኛል። መቼ ነው የጀመረው? ቆይቷል። ስንት ጊዜ ነው ስራ የሰራው? አንድ ስራ
ዘርዘርታል አርብ ለታ ዘርዘራችሁ ለእግዚአብሔር ስራና አገልግሎት ከዘራችሁ በኋላ ዛሬ ደግሞ መጣችሁ ጌታ ኢየሱስ ይወዳችኋል እንኳን ደሳለሽ ደሳለሽ ይሄ ዘራችሁበት ነው ጌታ ናመስግን አሜን ከፍታ ይሆናል እዛ ቡራዩ ነው የሚሰራው እዛ ወሉታል የሚሰራው ጌታ ይባረክ ሆኖላ ሂድ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።